በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ ሩህሩህና አዛኝ የሆንሽ እመቤቴ ማርያም ሆይ በአንቺ ጥበቃ ከተማጸኑ እርዳታሽንም አማላጅነትሽንም የፈለጉ ሁሉ አንድ ስንኳ እንዳልቀረባቸው አምኜ ከተቸገርኩበት መከራ ሁሉ ነፃ እወጣ ዘንድ በፊትሽ ቀርቤያለሁና የደናግል መመኪያ እናቴ ሆይ በዚህ እምነት የቀረብኩትን የልጅሽን እምነት ተመልከች። የረድኤትሽ ጥላ በመከራዬ ሁሉ ጥላና ከለላ ይሁነኝ። የወልድ እናቱ መልካም ርግብ ሆይ የውስጥ ሰላሜን ስጭኝ፣ መረጋጋትንም ፍጠሪልኝ። ለማንም እነግረው ዘንድ ያልደፈርኩትን ይህንን የልቤን ጉዳት አይተሽ እዘኝልኝ። ያንቺ በመሆኔ ራርተሽ ቃሌን ስሚ፣ አድምጪኝ፣ ችላም አትበይ። ሐዘን የደረሰበት ስለ ሐዘን ያውቃልና፣ ስደትና ረሃብ፣ መጠማትና መቸገር የደረሰበት ይህን ያውቃልና ከእነዚህ መከራዎች ሁሉ በአማላጅነትሽ ጠብቂኝ። ኑሮዬን ባርኪ፣ ሰላሜንም አብዢ፣ አስጨናቂዎቼንም አስታግሺ። በዕቅዴ በመንገዴና በሁለንተናዬ ሁሉ የእናትነትሽ ምሪትና ከለላ አይለይ። ለማንም እነግረው ዘንድ ያልፈቀድኩትን የልቤን ውስጥ ብሶት ለአንቺ ነግሬያለሁና ፈጥነሽ አረጋጊኝ። እናቴ ሆይ የልቤን ሐዘን ከአንቺ ሌላ ለማን እነግራለሁ? እመቤቴ ማርያም ሆይ በጎ ሥራን ለመሥራት የሚያበረታታኝን የቅድስና መንፈስ ቅዱስን ይልክልኝ ዘንድ ልጅሽን ለምኝልኝ። መንፈስ ቅዱስም የሰማዩን ደጅ ከፍቶ ወደ እኔ ይቅረብ። ነፍሴን አንጽቶ ሥጋዬን ቀድሶ ለእርሱ ማደሪያም ያድርገኝ። ልቦናዬንም እግዚአብሔርን ደስ ከሚያሰኘው ነገር ሁሉ ማናቸውንም ለመሥራት ቢፈቅድ መንፈስ ቅዱስ ወደ እርሱ ይማርከኝ። የትሕተት መንፈስ ዲያብሎስ በላይ ላይ እንዳይሰለጥንብኝ ለቅጽበትስ እንኳን እንዳይገዛኝ መንፈስ ቅዱስ ይጠብቀኝ። ጰራቅሊጦስ ሆይ መልካሙን ሁሉ እንዳደርግ በእኔ ላይ ይዋህድ፣ ለዘወትርም አይለይ። የተመሰገንሽ እመቤቴ ሆይ አንቺ ደግሞ በልጅሽ ፊት ስለ ኃጢአቴ ስርየት የተጋሽ ሁኝ። በኃጢአቴም ቁስል ላይ የልጅሽን የፈውስና ድህነት መድኃኒት ጨምርልኝ። ርኩሰቴንም ከልጅሽ ጎን በፈሰሰው ቅዱስ ውሃ እርጪው፣ ዝገቴንም አጥሪልኝ። ማኅተሜንም የልጅሽ የፍቅሩ ምስጢር የሚሆን ደሙ ይሁንልኝ። በአማላጅነትሽ ማኅተም የሰው እጅ ወዳልሠራው ወደ ሰማያዊ አዳራሽ ገብቼ ጠላን እንዳደርግ አዘጋጅኝ። በልጅሽ ሰርግ ቤት ከአንቺ ምልጃ የተነሣ ከብሬና ተሸልሜ ልገኝ። በቅዱሳን ጉባኤ መካከልም ደስ ብሎኝ ልኑር። ዋጋዬም እንደ እነርሱ ትሆንልኝ። ዋጋዬም የአንቺ እናትነትና ንጽሕና ቅድስና ትሆነኝ። በዚህ ምድር አኗኗሬም የበረከት ተክል ልጅሽ አድርገኝ። የሐሳርና የጉስቁልና ኑሮ ያርቅልኝ። እናት ሆይ የዋህ ልሁን እንጂ ጠማማነትን አርቅልኝ። ቀና ልሁን እንጂ ተንኰለኝነት ይጥፋልኝ። ቸር ልሁን እንጂ በንፉግነት አልታሰር። ለክብር ልሁን እንጂ የውድቀትና የሐሳር ምሳሌ አታድርግኝ። ለደስታ አድርግኝ እንጂ ለሐዘንና ለለቅሶ አልሁን። ምሕረቱ እንደ ባሕር ለሆነው ቸርነቱም እንደ ከዋክብት በበዛው በልጅሽ በረከት ልሸለም። ድንግል ሆይ እታመንሻለሁ። ከተሰወረው መከራ በግልጽም ከሚመጣብኝ ጥፋት ሁሉ አድኝኝ። ለዚህ ምድር ኑሮዬ በልጅሽ ምሕረት በአንቺ አማላጅነት እንጂ በፈረሰኞች በጦረኞች ሰልፍ በሰረገላ መንኰራኩር በእውቀትና በጥበብ በዘርና በጎሳ በገንዘብና በውበት በጉልበትም እመካሉ በአንቺና በልጅሽ ብቻ ልታመን እንጂ። ድንግል ሆይ ሰይፍ በመሳል ጦር በመወርወር ቀስት በመገተር ስር በመማስ ቅጠል በመበጠስ ሟርት በማማረት የምታመን አይደለሁም። በጸሎትሽ ረዳትነት በልጅሽ አዳኝነት እታመናለሁና ሁለንተናዬን እርጂ፣ ባርኪ፣ ጠብቂ ለዘለዓለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙ ድረስ አሜን።